ከመሬት ጉዳይ ጋር በተያያዘ ሰዎች በማወቅ የሚሆን ባለማወቅ አንዳንድ ስህተቶችን ሲፈጽሙ ይታያል እና መሬት ገዝቼ ነበረ ወይም አንድ ቦታ ገዝቼ ነበረ። ሆኖም ግን የካርታውን ስም ወደ እኔ ባለመዘዋወሬ ምክንያት ብዙ ገንዘብ ልከስርች እያለው የሚሉ ሰዎች እንግዲህ ከሰሞኑን ካገኘነው መረጃ እንደተበራከቱ ነው ያወቅነው ማለት ነው። ስለዚህ መሬት ለመግዛት ሰዎች አስቀድመው ማወቅ ያለባቸው ነገሮች አሉ። እነዚህ ነገሮች ከእናንተ ጋር የምንነጋገር ይሆናል ማለት ነው። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ ሰብስክራይብ እያደረጋችሁ፣ እንዲሁም ለሌሎችም እንዲደርስ ሼር እና ላይክ እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ወደ መረጃው ልግባ። መሬት ለመግዛት ያሰባችሁ ሰዎች እንግዲህ አሁን ላይ እንደነገርኳችሁ እየተስተዋለ የመጣው ነገር ቢኖር የመሬት ሽያጭ ሲደረግ ገዢው የካርታውን ስም ወደ ራሱ ባለመዘዋወሩ የተነሳ ሻጩ ካርታው ጠፋብኝ ብሎ እንደገና ካርታ በማውጣት እንግዲህ ገዢውን መሀል ሜዳ ላይ የሚያስቀር አይነት ነገር እየተስተዋለ ነው ያለው ማለት ነው። እንግዲህ ግለሰቦች መሬት ሲገዙ ከ150 ካሬ ያነሰ ከሆነ የሚገዙት መሬት ማለት ነው እንግዲህ መንግስት ካርታውን የሚሰጠው 150 ካሬ እስኪሞላ ድረስ ጠብቆ ነው። ምን ለማለት ፈልጌ ነው? አንድ ሰው ለምሳሌ 72 ካሬ መግዛት ቢፈልግ በተናጠል ካርታ አይሰጠውም። ገብቶችኋል አይደል? አሁን እኔ 72 ካሬ መሬት መግዛት ብፈልግ ካርታ ከመንግስት አይሰጠኝም ማለት ነው። ካርታው የሚሰጠኝ መቼ ነው? 150 ካሬ እስኪሞላ ተጠብቆ ነው። አሁን ደግሞ ሌላ ሰው ልክ እንደኔው ተመሳሳይ እዛው ቦታ ላይ መሬት የሚፈልግ ከሆነ እና ያ ሰው እንበልና 78 ካሬ መግዛት ቢፈልግ አንድ ላይ ከኔ ካሬ ጋር የኔ 72 ነው፣ የሱ 78 ነው፣ 150 ሞላ ማለት ነው አይደለ? ስለዚህ መንግስት አንድ ላይ ያንን ካርታ ይሰጠናል ማለት ነው። 150 ካሬ እስኪሞላ ከጠበቀ በኋላ ለሁለታችንም ያንን ካርታ ይሰጠናል ማለት ነው። ነገር ግን ለየብቻ ካርታውን ማግኘት ከፈለግን ከ150 ካሬ በላይ የሆነ መሬት መግዛት ይኖርብናል ማለት ነው። ለየብቻ ካርታውን ለመውሰድ በተናጠል ማለት ነው። ካልሆነ ግን ከ150 ካሬ በታች ከሆነ መሬቱ መንግስት የሚሰጠው በተናጠል ሳይሆን አንድ ላይ ነው ማለት ነው ካርታውን የሚሰጠው። ሌላው ደግሞ ከዚህ ጋር ተያይዞ መታወቅ ያለበት ነገር ባዶ የሆነ መሬት የእርሻ ቦታ ካልሆነ በስተቀር ማለት ነው በሽያጭ ማስተላለፍ በጣም የተከለከለ ነው። ስለዚህ ከእርሻ ቦታ ውጪ ለሆኑ መሬቶች የመሬት ይዞታዎች ቤት ተሰርቶ ነው ሽያጭ የሚከናወነው እንጂ ቤት ሳይሰራ እንዲሁ ባዶውን ገላጣ መሬት እንደሆነ ለአንዱ በሽያጭ መልክ ማስተላለፍ እጅግ በጣም የተከለከለ መሆኑን መሬት ከመግዛታችሁ በፊት ማወቅ ያለባችሁ ነገር ነው ማለት ነው። እንግዲህ መንግስት ግለሰቦችን ከቦታቸው እንኳን ቢያስነሳ፣ እንግዲህ በገጠሩ ክፍል ላይ የምትገኙ ካላችሁ ከቦታችሁ እንኳን ቢያስነሳችሁ የአየር ካርታ የሚባል ነገር አለ። እስኪ በኋላ ላይ ለመዘርዘር እሞክራለሁ። የአየር ካርታ በእጃችሁ ላይ ካለ ብቻና ብቻ ነው ተለዋጭ ቦታ የሚሰጣችሁ ማለት ነው። እንግዲህ አብዛኛው የገበሬው ማህበረሰብ ባዶ መሬት ይኖራቸዋል እና ምናልባት እንኳን መንግስት ያንን መሬት ፈልጎት ቢወስድባችሁ ከእናንተ ቢነጥቅ እንኳን ተለዋጭ የሆነ መሬት መጠበቅ ያለባችሁ እናንተ እጃችሁ ላይ የአየር ካርታ ሲኖራችሁ ብቻ ነው ማለት ነው። የአየር ካርታ ከሌላችሁ ግን መንግስት ከወሰደው ወሰደው ነው፣ ያው ምንም አማራጭ የለውም ማለት ነው። ሌላው እንግዲህ የመሬት ሽያጭ ሲደረግ እንግዲህ መንገዶች አሉት፣ የመሬት ሽያጭ መንገዶች ማለት ነው። እስኪ ሁለቱን የመሬት ሽያጭ መንገዶችን፣ የመጀመሪያው እንግዲህ ቦታው ያ የሚገዛው ቦታ ህጋዊ ሆኖ ካርታ ኖሮት የሚሸጥ ከሆነ ይሄኛው እንግዲህ አንድ የመሬት ሽያጭ መንገድ ነው ማለት ነው። ሁለተኛው ደግሞ ቅድም ያልኳችሁ ቦታው የአየር ካርታ ያለው ሆኖ ሽያጭ ሲደረግ ነው። እንግዲህ የአየር ካርታ የተለመደው በገበሬው ማህበረሰብ እንደዚህ የእርሻ ቦታ ያላቸው ቦታዎች ላይ ነው። እንግዲህ እሱ ሆኖ ሽያጭ በሚደረግበት ጊዜ እነዚህ ሁለት መንገዶች አሉ ማለት ነው። ከዚህ ጋር ተያይዞ የሽያጭና የስጦታ ውሎች የሚባሉ አሉ። መሬት ስትገዙ ውል ትዋዋላላችሁ።
እንግዲህ እነዚህ ውሎች የሽያጭና የስጦታ ውሎች ይባላሉ ማለት ነው። ብዙውን ጊዜ ግን እንግዲህ አሁን እነዚህ ነገርኳችሁ የሽያጭና የስጦታ ውሎች የሚባሉት እንግዲህ የሚደረጉት ህገወጥ ለሆኑ መሬቶች ነው እንግዲህ፣ አሊያም ካልሆነ ማለት ነው ህጋዊ ሆነው ግን የአየር ካርታ አላቸው። ከሁለት አንዱ ወይ ህገወጥ የሆነ መሬት ከሆነ፣ ካልሆነ ግን ህጋዊ ሆኖ የአየር ካርታ ካለው እንደዚህ አይነት ሽያጮች የሽያጭ መንገዶች ወይም ውሎች ሊደረጉ ይችላሉ ማለት ነው። ሌላው እንግዲህ ውሉ በሚደረግበት ጊዜ በግዢውና በሻጩ መካከል ውሎች በሚፈራረሙበት ጊዜ አራት ሰዎች ነው የሚፈርሙት። ሁለቱ ሰዎች ከገዢው ማለት ነው፣ እኔ ገዢው ከሆንኩኝ ከኔ ሁለት ሰው ያስፈልጋል፣ ሻጩ ደግሞ ካለ ከሻጩም ሁለት ሰው ያስፈልጋል። ያው እንደ ምስክር እንደማለት ነው፣ ሌላ ነገር የለውም። ከዛ በኋላ ከተፈራረምን በኋላ ለኔና ለሻጩ ማለት ነው፣ እኔ ገዢ ከሆንኩኝ ለኔና ለሻጩ ኮፒ ይሰጠናል ማለት ነው። ውሉን የተፈራረምንበት ኮፒ ይሰጠናል። ይህንንም እናንተ መያዛችሁን እጃችሁ ላይ እንዳለ ተረጋግጣላችሁ ማለት ነው። ሌላው ያ የተፈራረምንበት ውል ላይ ህግ አለ። በደንብ እዚህ ጋር ትኩረት እንድትሰጡ ትፈልጋለሁ። ህጉን ያፈረሰ ሰው ቢኖር እዛ ላይ እንግዲህ ህጎች አሉ፣ ህጉን ታነባላችሁ። ህጉን ያፈረሰ ሰው ቢኖር 200,000 ብር ይከፍላል። ለምሳሌ እኔ ገዢ ሆኜ ውሉን ካፈረስኩኝ 200,000 ብር ለሻጩ ከፍላለሁ ማለት ነው። ሻጩም ደግሞ ውሉን ፈርሞ ነገር ግን ህጉን እንግዲህ ካፈረሰ፣ በውሉ መሰረት ያለውን ህግ ካፈረሰ ለእኔ 200,000 ብር እንደ ካሳ ይከፍለኛል ማለት ነው። ይህ ብቻ አይደለም እንግዲህ 100,000 ብር ራሱ ለመንግስት ይከፍላል ማለት ነው። ምክንያቱም ውል እስከ መፈራረም ደረጃ ደርሶ ቦታው እውቅና እስከ ማግኘት ደረጃ ደርሶ የተለያዩ በቃ ያው ጊዜዎችን በማጓተት ደረጃ በሚል በዘበዘ ምክንያት አንዳንድ ነገሮችን እንግዲህ ከግምት ውስጥ በማስገባት ለመንግስትም 100,000 ብር ይከፍላል ማለት ነው። ጠቅላላ ስንት ሆነ ማለት ነው? 300,000 ብር ወጪ ማለት ነው እንግዲህ ህግ በማፍረስ ብቻ። እሺ፣ ስለዚህ መሬት በምንገዛበት ጊዜ ላለመጭበርበር ምን እናድርግ የሚል ጥያቄዎችም እንደምታነሱ እንግዲህ እርግጥ ነው። ስለዚህ ላለመጭበርበር አንደኛ ቦታ ውስጥ አሁን እዚህ ላይ ፎከስ እናድርግ። ቦታው የአየር ካርታ ብቻ ካለው ብለን እናስብ። የአየር ካርታ ብቻ ካለው ሁለት አይነት መንገዶች ነው ያሉት ውል ለመፈራረም ማለት ነው። የመጀመሪያው የስጦታ ውል ነው። ሁለተኛው እንግዲህ የግዢና የሽያጭ ውል ይሆናል ማለት ነው። የስጦታ ውል የሚባለው ምንድን ነው? ምንም አይነት ገንዘብ እንግዲህ ሳይከፍል ያ ሰውዬ እንዲሁ በስጦታ መልክ ሲበረከትለት እኔ ወድጄ ፈቅጄ ይህንን ቦታ ለከሌ ለገሌ ወይም ለገሊት ሰጥቻለሁ ይጠቀሙበት ሲባል፣ ወይም ባለትዳሮች ከሆኑ እስከነ ባለቤቶቻቸው ይህንን ቦታ ወድጄ እና ፈቅጄ ሰጥቻለሁ ብሎ እንዲሁ በስጦታ መልክ ሲሰጥ ማለት ነው። ምንም ክፍያ ሳይጠበቅበት ማለት ነው ያገዢው። ካልሆነ ደግሞ ሁለተኛው መንገድ ምንድን ነው? የግዢና የሽያጭ ውል ይባላል። ይሄ ደግሞ በስነ ስርዓት ያው ገንዘብ ወጪ ተደርጎበት በዚህን ያህል ገንዘብ ይህን ቦታ ገዝቷል እከሌ ወይም እገሊት በዚህን ያህል ገንዘብ ቦታውን ገዝተዋል ሲባል ማለት ነው። ቀሪም ደግሞ ካለ ቀሪ ካለ እዛው ላይ ይጻፋል ማለት ነው። እገሌ ወይም እገሊት ይህን ያህል ከፍለው ይህን ያህል ደግሞ ቀሪ ያለባቸው ተብሎ እዛው ላይ ወዲያው የሚመዘገብ ይሆናል ማለት ነው። ነገር ግን ገዢው ሰውዬ ቦታውን ከመግዛቱ በፊት አስቀድሞ የቦታውን ጂፒኤስ ማጣራት ይኖርበታል ማለት ነው። ይህ ቦታ ሬዚደንሻል ነው ወይስ ሬዚደንሻል አይደለም፣ ወይም ደግሞ ይህ ቦታ እኔ የመረጥኩት ቦታ ለመኖሪያ ቤት የሚሰራበት ቦታ ነው ወይስ ለመኖሪያ ቤት የሚሰራበት ቦታ አይደለም ብሎ እዛው ላይ አስቀድሞ እንግዲህ ማለት ነው በደንብ ማጣራት አለበት ቦታውን ማለት ነው። በዚህ ጊዜ መሐንዲሶች ቢኖሩ ወይም ኢንጂነሮች ቢኖሩ ይመከራል። ምክንያቱም እነሱ ካላቸው ልምድ አንጻር የተለያዩ ነገሮችን ያው ሰርች እያደረጉ በአካባቢ ያሉ ዙሪያዎችን እየቃኙ እንግዲህ ድጋፍ ይሰጣሉ ማለት ነው። ካልሆነ ግን መሐንዲስ ያው ቢኖር በጣም ይመከራል፣ ደግሞ መኖርም አለበት። ግን ከሌለ ሰውየው እንዲሁ በቀላሉ በራሱ ማፕ ላይ ገብቶ ሰርች አድርጎ ቦታው ለሬዚደንሻል እንደሚሆንና እንደማይሆን በራሱ ማወቅ ይችላል ማለት ነው። እና ገዢው ለመግዛት ከወሰነ በኋላ
ብሩን እንግዲህ በባንክ ነው ትራንስፈር ያደርግ የሚገባው። ካልሆነ ግን በካሽ እንደዚህ የሚሰጡ ገንዘቦች ከሆኑ ብዙም ያን ያህል ተመራጭ አይሆኑም ማለት ነው። በባንክ ማስገባቱ የሚጠቅመው ምንድን ነው ካላችሁኝ፣ አንደኛ ቢል ይሰጠዋል። ያንን ቢል ከውሉ ጋር አብሮ ያያይዝና እንደ መረጃ ያገለግለዋል ማለት ነው። ምንም አይነት በእርስ በርስ መካካድ እንዳይኖር ማለት ነው። ነገር ግን በካሽ ከሆነ መካካድ ሊኖር ይችላል። አልሰጠኝም አልከፈልከኝም ብሎ እዛው መካካድ ሊኖር ይችላል ማለት ነው። እንግዲህ ያዘጋጀሁላችሁ ፕሮግራም ይህን ይመስላል። አብራችሁኝ ስለቆያችሁ እጅግ በጣም አድርጌ አመሰግናለሁ። ቆይ አንዴ ከሚሄዳችሁ ከታች ሰብስክራይብ የምትል ቀይ ቦታ አለች፣ አንድ ጊዜ ተጫናት። አዎ፣ አሁን ደግሞ ከጎን የመጣች የደወል ምልክት አለች፣ እሷንም አንድ ጊዜ በመጫን ኦን ላይ ያረጓታል። ከዚህ በኋላ በየጊዜው የምንለቃቸው ቪዲዮዎች በትኩሱ ይደርሷችኋል ማለት ነው። አሁን መሄድ ትችላላችሁ። ቻው።